እሺ እንዴት እናጥና የሚለውን ሐሳብ የተወሰነ ነገር ላሳያችሁ። እንዴት እናጥና ይሄንን ቃል እንዴት እናጥና? አንደኛ በሉና መሰረታዊ ጥያቄዎችን መጠየቅ። እያንዳንዱን የመጽሐፍ ክፍል እናጥና። መሰረታዊ ጥያቄዎች በመጠየቅ እያንዳንዱን የመጽሐፍ ቅዱስ ክፍል እናጥና ብሎ እናጻፉ። ለምሳሌ ያክል ማን፣ ምን፣ መቼ፣ የት ብሎ እየጠየቃችሁ ማጥናት። መሰረታዊ ጥያቄዎችን በመጠየቅ እያንዳንዱን የመጽሐፍ ቅዱስ ክፍል እናጥና። ማን፣ ምን፣ መቼ፣ የት ብላችሁ በመጠየቅ ማለት ነው። የእግዚአብሔር አገልጋዮች ብዙ ልብስ ከምትገዙ ለመጽሐፍ ቅዱስ የሚጠቅማችሁን ነገር ሰብስባችሁ ግዙ። አሜን አሜን። በደንብ ታጠቁ። በደንብ አሜን አሜን። በደንብ በደንብ መታጠቅ አለባችሁ በእግዚአብሔር ቃል። ሲሪየስ ጉባኤ ላይ ወጣችሁ 3 አሜን በል 4 አሜን በል 10 አሜን በል ብቻ ብላችሁ የሰው ልብ አታድክሙ። አንብብ፣ ቁጭ ብለህ አንብብ። እሺ እንዴት እናጥና በሉና ሁለተኛ በመጽሐፍ ቅዱስ ውስጥ ያሉትን ክፍሎች ነገሮችን በመመልከት እናጥና። መጽሐፍ ቅዱስ ውስጥ ያሉትን ክፍሎች ነገሮችን በጥልቀት በመመልከት እናጥና። ለምሳሌ ያክል ማለት ነው። ሀ በሉና የተደጋገሙ ቃላትን በመጽሐፍ ቅዱስ ውስጥ ክፍሎች ውስጥ ያሉ ነገሮችን በጥልቀት በመመልከት። ለምሳሌ ሀ ትሉና የተደጋገሙ ቃላት። አሁን ለምሳሌ ዕብራውያን 11 ዕብራውያን 11ን ስትመለከቱ የተደጋገመ ቃላት እዛ ውስጥ ታገኛላችሁ። ምን የሚል እምነት፣ እንደዚህ አይነት ነገሮችን ከዛ ውስጥ ፈልቅቆ በማውጣት ዕብራውያን 11 ላይ በተደጋጋሚ የተጠቀሰ ቃል አለ። ምን የሚል እምነት፣ እምነት፣ እምነት። እነሱ ላይ ትኩረት በማድረግ ሌላ አንደኛ ቆሮንቶስ 13 ላይ በተደጋጋሚ የተጠቀሰ ቃል አለ። ሁላችሁም ትዝ የሚላችሁ ምንድን ነው? ፍቅር። ፍቅር በተደጋጋሚ ተጠቅሷል። እንደነሱ አይነት ጉዳዮች ላይ ትኩረት ማድረግ። ሌላው ኢያሱ ምዕራፍ 1 ከ6 እስከ 9 ቁጥር 18ንም ጨምሮ እዛ ውስጥ በተደጋጋሚ የተጠቀሱ ቃላት አሉ። ጽና፣ አይዞ ምናምን የሚል እንደነሱ አይነት ጉዳዮች ላይ ትኩረት በመስጠት መጽሐፍ ቅዱስን ማጥናት መመልከት አለብን። ሌላው እዛው ላይ ለበሉና ማነጻጸር። በማነጻጸር ተቃራኒ ቃላቶችን በመመልከት የክፍሉ መልእክትን መረዳት። ለምሳሌ ተነጻጻሪ፣ እንደ፣ እነዚህ፣ ደግሞ፣ ወዘተ የሚሉትን ነገሮች፣ ተቃራኒ ግን፣ እንጂ፣ ቢሆንም፣ ለምሳሌ እነዚህን ነገሮች በማነጻጸር መዝሙር ምዕራፍ 2 ከቁጥር 1 ጀምሮ እዛ ላይ አሁን ስትመለከቱ ዋላ እና ነፍስ ተነጻጽረው ተቀምጠዋል። ዋላ እንደ ውሃ ምናምን እንደምትጠማ ነፍሴ አንተን ምን አደረገች? ተጠማች። ዋላ እና ነፍስ የሚለው ማነጻጸር ለምንድን ነው? ነፍስና ዋላ የተቀመጡት እነሱን ነገሮች እያነጻጸራችሁ መመልከት። ኤፌሶን 4:32 ክርስቶስና እኛ ተነጻጽረን እዛ ጋር ተቀምጠናል። ኤፌሶን 4:32 ሌላው ደግሞ እዛው ኤፌሶን 2:4 ላይ ነገር ግን የሚለው ተቃራኒው ምን እንደሆነ
ክፍሉን በደንብ መመልከትና መረዳት በቃ በማነጻጸር ነገሮችን ማየት ሐመርዋ በሉና ምክንያትና ውጤት ላይ ትኩረት በማድረግ ማጥናት አለባችሁ። ምክንያትና ውጤት ላይ ትኩረት በማድረግ ማጥናት አለባችሁ። ሐመርዋ በሉና ምክንያትና ውጤት ይህም ምክንያትና ውጤት ላይ የሚረዱ ቃላትን ምክንያቱም ስለዚህ አላማ በዚህ ሁኔታ እኛ ወዘተ የሚሉ ነገሮችን ማለት ነው። ምክንያትንና ውጤትን በዛ ማጥናት ትችላላችሁ። መ በሉና መጽሐፍ ቅዱስ አንዳንድ ጊዜ አጠቃላይ አረፍተ ነገርን ያስቀምጣል በሉ። ለምሳሌ አንደኛ ሳሙኤል ምዕራፍ 1 ቁጥር 7 ማጠቃለያው አረፍተ ነገር አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ያለው ነው። መበሉና መጽሐፍ ቅዱስ አንዳንድ ጊዜ አጠቃላይ አረፍተ ነገርን ያስቀምጣል ትሉና ለምሳሌ አንደኛ ሳሙኤል ምዕራፍ 1 ቁጥር 7 ማጠቃለያ የዚህ አረፍተ ነገር ግን መታገኙት አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ያለው ነው። ረ ትሉና ቅድመ ሁኔታ በጣም ይጠቅማችሁን ነገር ነው አሁን እየነገርኳችሁ ያለሁት በስፋት። ቅድመ ሁኔታ አንደኛ ዮሐንስ ምዕራፍ 1 ቁጥር 6 እዚህ ላይ ያለው ቅድመ ሁኔታ በጨለማ ብንሄድ ህብረት አለን ብንል ዋሽተናል የሚለውን ታገኛላችሁ። ሰ ትዕዛዛትን ስናገኝ ማስመር እና መመልከት አንዳንድ ትዕዛዛትን ስትመለከቱ እዛ ላይ ማስመር በደንብ ትኩረት ሰጣችሁ ያንን ነገር መመልከት። ሸ ትሉና የተስፋ ቃላትን በማስመር መመልከት የተስፋ ቃሎች ላይ ትኩረት ታደርጉና እዛ ላይ በማስመር መመልከት። በሉና ማስጠንቀቂያዎችን ማስመርና መመልከት አንዳንድ መጽሐፍ ቅዱስ ክፍሎች ላይ ማስጠንቀቂያዎች አሉ። እነዛ ማስጠንቀቂያዎች ላይ ማስመርና ያንን ክፍል በጥልቀት መመልከት። ለምሳሌ በሉና ሁለተኛ ዜና 15 ቁጥር 17 አሁን እዚህ ጋር ተስፋው ብትፈልጉኝ ታገኙኛላችሁ ይልና ማስጠንቀቂያ ደግሞ ብትተውኝ ትተዋላችሁ የሚል ማስጠንቀቂያ አለ። እንግዲህ እስካሁን እስከ ቀ የነገርኳችሁ ሁለተኛ መጽሐፍ ቅዱስ ክፍል ያሉትን ነገሮች በመመልከት የሚለውን ከሀ ጀምሮ እስከ ቀ አብራርቼላችኋል። ሶስተኛ ይሄን ተናግሬ ዛሬ ሐሳቤ በዚህ ተቀልለዋለሁ። በHGL ማጥናት በHGL HGL ሱን አብራራላችኋለሁ። በHGL ማጥናት መጽሐፍ ቅዱስን H historical ታሪካዊ ባክግራውንዱን በደንብ በማየት H በሉና historical በቀንፍ ውስጥ ታሪካዊ ዳራውን በመመልከት በደንብ ማጥናት። G ደግሞ grammatical ይሄ ሰዋሰዋዊው ያጠናን ዘዴ መጠቀም። G በሉና grammatical ይሄ ሰዋሰዋዊው ያጠናን ዘዴዎችን መጠቀም። L literally ይሄ የስነ ጽሑፉን ከዛ አንጻር ማጥናት። ልክ በእነዚህ በሶስቱ ግቦት በHGL እያንዳንዱ የመጽሐፍ ቅዱስ ክፍሎች በመተርጎም የክፍሉን ትክክለኛ ትርጉም እንድንረዳ ያደርገናል። እነዚህና ሌሎች የመሳሰሉ የመጽሐፍ ቅዱስ አጠናን ዘዴዎችን መጠቀም ልብ ውስጥ ያለውን ትክክለኛ መልእክት
እንድንረዳ ስለሚጠቅመን እንድንጠቀምባቸው ያደርገናል ማለት ነው። አሁን ባሳየዋቸው ሐሳብ ውስጥ መጽሐፍ ቅዱስን እንዴት ማጥናት እንዳለብን አሁን የነገርኳችሁ ሐሳብ በደንብ ይጠቅማቸዋል ማለት ነው። ክብር ለመንፈስ ቅዱስ ይሁን። የዚህ ትምህርት ዋና ዓላማ ጻፍ አርጎ ከሰር ዋና ዓላማ በሉና በተለይ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ምንድነው የሚለው? ስለዚህ ምክንያት ምህረት እንደተሰጠን መጠን ይህንን አገልግሎት ስላለን አንታከትም ይላል። ዋናው ዓላማ መንፈሳዊ አገልጋይ ጻፉ፣ መንፈሳዊ አገልጋይ የአገልግሎት ትርጉሙን በማወቅ መንፈሳዊ አገልጋይ የአገልግሎት ትርጉሙን በማወቅና በእግዚአብሔር ቃል ዕውቀት በማደግ ለበለጠ መንፈሳዊ ተልዕኮ እንዲዘጋጅ ማድረግ ነው። ደግሜ ልንገራችሁ፣ መንፈሳዊ አገልጋይ የአገልግሎት ትርጉም በማወቅና በእግዚአብሔር ቃል ዕውቀት በማደግ ለበለጠ መንፈሳዊ ተልዕኮ እንዲዘጋጅ ማድረግ ነው። ክብር ለጌታ ለኢየሱስ ይሁን። አሜን አሜን። ጨብጡትና ጠገባቸው ያለውን ሰው የዚህ ትምህርት ዓላማ በሉት እስቲ። እዚህ ትምህርት ዓላማ መንፈሳዊ አገልጋይ በሉት። መንፈሳዊ አገልጋይ የአገልግሎት ትርጉሙን በማወቅ እና በእግዚአብሔር ቃል ዕውቀት በማደግ ለበለጠ መንፈሳዊ ተልዕኮ እንዲዘጋጅ ማድረግ ነው በሉት። በኢየሱስ ክርስቶስም ይሄ ይብዛላችሁ። አሜን። እስቲ ሁለት እጆቻችሁን ከፍ አድርጉና ሶስት ጊዜ ጮኻችሁ አሜን በሉት። እስቲ አሜን በኃይል አሜን በሉት። እስቲ አሜን በኃይል አሜን በሉት። አሜን ጠብጡትና እኔ መንፈሳዊ አገልጋይ ነኝ በሉ። እስቲ እኔ መንፈሳዊ አገልጋይ ነኝ። ደግማችሁ ንገሩት። እስቲ እኔ መንፈሳዊ አገልጋይ ነኝ። ደግማችሁ ንገሩት። እስቲ እኔ መንፈሳዊ አገልጋይ ነኝ። ደግማችሁ ንገሩት። እስቲ እኔ መንፈሳዊ አገልጋይ ነኝ። ጻፉ። አገልጋይ ማለት በሉና አገልጋይ ማለት ሌሎችን የሚረዳ አገልጋይ ማለት ሌሎችን የሚረዳ የሚጠቅም የሚያግዝ የሚተካ የበታች የሆነ ማለት ነው። ቶሎ ቶሎ ጻፉ። አገልጋይ ማለት ሌሎችን የሚረዳ የሚጠቅም የሚያግዝ የሚተካ የበታች የሆነ ማለት ነው። ይሄ በእውነት በእናንተ ህይወት ላይ ይሆነባችሁ። እውነተኛ አገልጋይ ጨብጡትና በሉት። እውነተኛ አገልጋይ በሉት እስቲ፣ ወይንም የእውነተኛ አገልጋይ ትርጉም በሉት እስቲ፣ ሌሎችን የሚረዳ የሚጠቅም የሚያግዝ የሚተካ ማለት ነው በሉት። የበታች የሆነ በሉት፣ የሆነ ማለት ነው በሉት እስቲ። አሜን አሜን። አገልጋይነት ማለት የበታች የሆነ ነው፣ እላይ የሆነ አይደለም። ታች አገልጋይ የሚለው ትርጉሙ ይሄ ነው። የሚያግዝ፣ የሚረዳ፣ የሚጠቅም፣ ያ ብቻ አይደለም፣ የሚተካ። ለምን ጮኋቸው አሜን አትሎ መስል? የሚተካ መካን የሆነ አይደለም፣ የሚተካ። በጌታ በኢየሱስም በዘመናችሁ መንፈሳዊ መካንነት አይገጥማችሁም። ይኸውላችሁ አገልጋይ ቅናተኛ መሆን የለበትም። ቅን ነው መሆን ያለበት። ሁል ጊዜ ካንተ ስር የተሻለ ሰው ሲነሳ ደስ ይበል። ልታርፍ እኮ ነው። እኔ አሁን አንዳንድ አገልጋዮች ያሳዝኑኛል። ማለት መድረካቸውን ወጥረው ይዘው በቅድረክ በዙሪያው የእሳት ቅጥር ይሆናሉ። በውስጡ ራሳቸው ክብር ይሆናሉ። ከእኔ ውጪ ላሳር አንዳንዱ ከኔ ውጭ የሚል ነው። ሌላው ግን በቅንነት ነው። ማለት
ዝም ብሎ ያገኘነው መድረክ አናወጣ። አሜን። ጊዜ አለው ማለት እንት ነው። ዝም ብሎ አይነ ንግግር አይደለም፣ ባላንስ የሆነ ነገር ነው መናገር መፈልገው። አሁን አንዳንዱ ገና ቦጭ ቦጭ ማንተ ምንድነው ይሄ በማሰሮ ላይ ያለው ውሃ ግማሽ ከሆነ ቦጭ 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 ይላል። ቦጭ ቦጭ ያለ ነገር ይዘውተ ሰው በሙሉ ቦጭ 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 ነው መታረገው። ልክ ነኝ አይደለ? ለምሳሌ ያክል ፊኛ ነፍተ ጫፉን ሳታሰር ልቀቀው እስቲ። ይው ትር ቤቱ በሙሉ ፊኛ ያዘ ሰው አለ አለ ይሁን ትርልና የሆነ ቦታ ጧ ይላል። ልክ እንደዛ ነው። አና ወደ ማቹሪቲ ሳንመጣ አሁን አንዳንድ ሰዎች ዘለው ማገባት የሚያምራቸው አሉ። ከማገባት በፊት ሜንታሊ ፊዚካሊ ስፒሪቹዋሊ ማቹር መሆን አለብህ። ሜንታሊ ፊዚካሊ ስፒሪቹዋሊ ማቹር ስትሆን ብቁ ነህ አንተ ለማግባት። ግን ካልበሰልክስ የጫጉላ ቀን እስራኤልና ፊሊስጤም ሆነው ቁጭ ይላሉ። በቀጥታ የጫጉላ ቀን የሚጣሉ ባልና ሚስቶች አሉ፣ በነጋታው የሚፋቱ አሉ። ልክ ነኝ አይደለ? ስለዚህ አንዳንዱ ከማሳደግ ሰዎችን ብቁ ከማድረግ አንፃር ቶሎ መድረክ አይሰጥም። ምክንያቱም የሆነች ብልጭ የምትን ነገር ይዞ ያዙኝ ልቀቁኝ ይላል። አንዳንድ ጊዜ ደግሞ አንዳንዶች ደግሞ አሉ ጠንካራ ነገር ያለባቸው አገልጋዮች እያሉ አፍኖ ይዞ አቀባብሎ ማለት ነው መዶሻ ያያዙ። መዶሻ ያዛቸው አገልጋዮች መዶሻውን ጣሉ ይላቸዋል። ጣል መዶሻ በጌታ በኢየሱስ። መዶሻ ለግንባታ እንጂ መዶሻ ለባለ ራእይ አይሆንም። ንገሩት እውነተኛ አገልጋይ በሉሲ። እውነተኛ አገልጋይ ያግዛል በሉሲ። ያግዛል ይረዳል በሉሲ። ይረዳል ይተካል በሉሲ። ይተካል ተከታይ ያስነሳል በሉሲ። ተከታይ ያስነሳል። ተከታይ ሲነሳ ደስ ይለዋል በሉሲ። ተከታይ ሲነሳ ደስ ይለዋል። ሃሌሉያ። ይላ ተከታይ ከስራችሁ ሲነሳ ደስ ይበላችሁ። ተከታይ ደግሞ ስትነሳ ከፊት ያለውን በደንብ ወደፊት ግፋው እንጂ ወደ ኋላ አትሳበው። አሁን እኮ ምድራችን ላይ ያለው ነገር ምንድን ነው? መሰላል ላይ አንተ ውረድና እኔ ልውጣ ነው። አይቻልም። አንተ ውጣ፣ እኔ ደግሞ ምን አረጋ እከተልሃለሁ። እንደ ያዕቆብ እግር ወጥረ ይዘ አብረ ውጣ። ኢየሱስ እውነተኛ አገልጋይ ይተካል በሎት እስቲ። እውነተኛ አገልጋይ ይተካል። ተተኪ ሲነሳ አይናደድም በሎት እስቲ። ተተኪ ሲነሳ አይናደድም። አይቀናም በሎት እስቲ። አይቀናም። ከኔ በለጠ ብሎ አይበሳጭም በሎት እስቲ። ከኔ በለጠ ብሎ አይበሳጭም። ቆይ አንድ አሁን ለምሳሌ ያክል ማሚ ልጅ አለሽ፣ አንቺም ልጅ አላችሁ፣ ማይክስታችሁ ልጃችሁ ስታሳድጉ ከናንተ የተሻለ ሆነው እንዲሆኑ ነው አይደል? መታዘ እውነት ነው። አሁን አንቺ ያልተማርሽበት ትምህርት ቤት ልጆችሽ ቢማሩ ደስ አይልሽ? በጣም ደስ አይላችሁ? በጣም እናንተ ያልበላችሁትን ልጆቻችሁ ቢበሉ ደስ አይሏችሁ? በጣም እናንተ ያለበሳችሁትን ልጆቻችሁ ቢለብሱ ደስ አይላችሁ? በጣም ይሄ የእውነተኛ አባትነትና እናትነት ልብ ነው። ልጆቻችሁ ከናንተ የተሻሉ ሆነው በኢየሱስም ይነሳሉ። አሜን። ሂላ ስማፉስ የኔና ያንተ ልጆች ከኛ የተሻሉ ሆነው በኢየሱስም ይነሳሉ። አሜን። ያው ካሞ ና እናንተ ከኛ የተሻላችሁ ሆናችሁ ስትነሱ በራን ዘጋባችሁ፣ ይልቁኑ በሩ በደም እንከፍትላችሁ። አሜን። በኢየሱስም ይሆንላችሁ። አባትነት ይሄ ነው። ያው እግዚአብሔር እኔና አንተን በመጠቀም እውነተኛ ልጅነት ምን ማለት እንደሆነ፣ እውነተኛ አባትነት ምን ማለት እንደሆነ ለኢትዮጵያውያንና ለኤርትራውያን ደም ያስተምራቸው። አሜን አሜን። ለሚል ይሁንለት በኢየሱስ። አሜን አሜን። ጉድ በል። ስለዚህ የአጥቢያ መሪዎች፣ የአጥቢያ አገልጋዮች፣ የሆነ ነገር ውስጣችሁ ያሉ ልጆች ስታዩ ኦኬ
እቺ ልጅ የምትወጣበት የምታድግበት ሁኔታዎችን ማመቻቸት በቃ ያ አንዳንዱ ግን ምን ያደርጋል የምትሞትበትን ነገር ነው የሚያዘጋጅላት አውቆ አውቆ አቀባብ ነው ወጋውቴ መንፈስ ከክርስቶስ አካል ከኢትዮጵያ ምድር ላይ ከኤርትራ ቤተክርስቲያን ላይ ወጋውት ኢየሱስ ጌታ ነው አሜን እኔ ብዙ ጊዜ ኢትዮጵያ ስል ኤርትራ አፌ ውስጥ አለ ኤርትራውያንን እጅግ በጣም አይ ላቭ ሶ ማች የእውነተኛ ሰዎች ናቸው ቅኖች ኢየሱስ ጌታ ነው yes ስለዚህ ሁሉ ጊዜ ኢትዮጵያ ስል እኔ አፍ ውስጥ ኤርትራ አለ በቃ ይሄ ዝም ብሎ የሽንገላ ወዳቸው አለ የለበጣ አይደል ከልቤ እውነተኛ አገልጋይ በሉስ እውነተኛ አገልጋይ ተተኪ ያፈራል በሉስ ተተኪ ያፈራል ተከታ ያፈራል በሉስ ተከታ ያፈራል ልባርካችሁ እናንተ ለብዙዎች አባት ሆናላችሁ አሜን ለብዙዎች እናት ሆናላችሁ እግዚአብሔር በኃይል ተቀመጣችኋል አሜን እግዚአብሔር በኃይል ሰራባችኋል አሜን የሚያምን ካለ ጮሆ አሜን ይበል አሜን ቁጭ በሉ አንዳንዶቻችሁ ስትታዩ ገና ወጣት ትንሽዬ ቀጭንዬ ልትሆኑ ትችላላችሁ የብዙዎች አባት እናት እግዚአብሔር ያረጋችኋል አሜን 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 ንገሩት መንፈሳዊ አገልጋይ በሉት እስኪ መንፈሳዊ አገልጋይ ሌሎችን የሚረዳ የሚጠቅም የሚያግዝ የሚተካ የበታች የሆነ ነው ጨብጡትና ያገልጋይ ህይወት ደግሞ አለ በሉት እስኪ ያገልጋይ ህይወት ደግሞ አለ ጻፉ ያገልጋይ ህይወት ያገልጋይ ይውላችሁ ይሄ ትምርት ማስተምራችሁ አሁን የእግዚአብሔር ቃል መናምን ይያልቁ ማስተምራችሁ አላማው ቀድም እንደነገርኳችሁ አላማው ማለት ነው መንፈሳዊ ያገልጋይ ያገልግሎት ትርጉሙን በማወቅ በእግዚአብሔር ቃል እውቀት በማደግ ለበለጠ መንፈሳዊ ተልእኮ እንዲዘጋጅ ማድረግ ነው እናንተን አሁን ለበለጠ ተልእኮ ለተሻለ ለእግዚአብሔር ኪንግደም ስራ እንድትዘጋጁ ማድረግ ነው አላማችን ያገልጋይ ህይወት በሉና አንደኛ አምላኩን የሚያውቅና የሚጣመን ኦጃኩ ሳንቲያናቫር አምላኩን የማያውቅና የማይጣመን አገልጋይ እሱ አገልጋይ አይደለም ከዛሬ ጀምሮ አንድ ባርኮት ልባርካችሁ እንደተቀመጣችሁ ቀኝ እጃችሁን አንሱ አምላካችሁን በማወቅና በመታመን ማገልገል ይሆንላችኋል ጻፉ አምላኩን የሚያውቅና የሚጣመን ነህምያ 2:20 አምላኩን የሚያውቅና በአምላኩ የሚታመን ኮንፊደንስ በአምላኩ ያለው የማይናወጥ የሚያመልከውን አምላክ የሚያውቅ ስለ እግዚአብሔር የሚያውቅና እግዚአብሔር የሚያውቅ ልዩነት አለው ንገሩት ስለ እግዚአብሔር ማወቅና በሉት እሺ እግዚአብሔር ማወቅና እግዚአብሔርን ማወቅ ልዩ ነገር ነው ብለው ተስፋ እግዚአብሔርን ማወቅ ልዩ ነገር ነው ሁለተኛ ያገልጋይ ህይወት በቃልና በስራ ብርቱ የሆነ በቃልና በስራ ብርቱ የሆነ ሉቃስ 24:45 ሉቃስ 24:45 ማን ነው ጥቅስ ያወጣልኝ አምላኩን የሚያውቅና የሚታመን ነህምያ 2:20 ቶሎ አውጡልኝ ቃሉን አንተ ደግሞ ሉቃስ 24:45 አውጣልኝ ምን ይላል እኔም መልሼ እሺ የሰማይ አምላክ ያከናውንልናል አይታችኋል እኔም መልሼ ለተቃዋሚዎች እኮ ነው የሰማይ አምላክ ምን ያደርግልናል ያከናውንልናል እኛ ባሪያዎቹ ተነስተን እንሰራለን አምላኩን ያቃል በአምላኩ ይታመናል እነ ጦቢያ እነ ጌሳም እነ ሰንበላ ሲመጡ አትሸበሩ አትፍሩ አምላካችሁ የታመነ አምላክ ነው ንገሩት አምላኬ የታመነ አምላክ ነው በሉስ የታመነ አምላክ ነው ሌላው በቃልና በስራ ብርቱ የሆነ ነው ንገሩት የመንፈሳዊ አገልጋይ ህይወት በሉስ በቃልም በስራም ብርቱ ነው በሉስ በኢየሱስም ይሄ መንፈስ ይብዛላችሁ
እኔ እዚ ላይ እንደው መናገር አለብኝ ይወላችሁ መንፈሳዊ አገልጋይ በቃለም በስራም ሁለቱም ተመሳሳይ መሆን መድረክ ላይ አንበሳ ስትወርድ ድመት መሆን የለበም ጩና አሜን በል አንዳንድ የሆነ ይሄ ውልክፍክፍ መንፈስ አለ እንዴ የሚያልከፈክፍ መድረክ ላይ አንበሳው ነው ሲወርድ ድመት የሚያደር የሚያርመጠመጥ እንደ ዶሮ ይሄ መንፈስ ወቃው ወቃ አብዛኞቻችሁ ለምን ጨዋቸው አሜን አትሉ መስል አሜን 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 አሁን አንዳንዱ አለ እዚህ ጋር ሌላ ነው ሲወርድ ሌላ ነው እኔ አንዳንድ ጊዜ ግራም ምንድን ነው ለእንደዚህ አይነት ሰዎች ጸጋ እንጂ የሚሰጣቸው እግዚአብሔር አብሯቸው አይሆንም ይኸውልህ ደመናው አብሮክ አይሆንም ጸጋ ሊገለጠብ ይችላል እግዚአብሔር ግን ይለያል ምን ይጠቅማል ጸጋ ተሰጥቶ እግዚአብሔር ቢለይ ለምንድን ነው ዛሬ የሚያወራው እግዚአብሔር ሰው ያ እግዚአብሔር በመጥራቱና በጸጋ ስጦታ አይጸጸትም አንተ የተጨመላለክ እግዚአብሔር አብሮክ አይሆንም ግን ምንድነው መሰላችሁ በቃልም በስራም ስትሆኑ ምን ይሆናል ጸጋም አለ ዋናውም አለ ያስ ጩና አሜን በል አሜን አሜን እግዚአብሔር ቅዱስ አምላክ ነው ጻድቅ አምላክ ነው አንተ ጭቃ ውስጥ ሄደ የተጨመላለክ ሰፈር ለሰፈር መንደር ለመንደር አንዳንድ አገልጋዮች እቺን ሜዳቹ ልኩፍ ያቺን ሜዳቹ ልኩፍ አንዳንዶቻችሁኮ የሰራት ጌታ እግዚአብሔር ህዝቤን ልቀቅ ኡነቲን እኮ ነው ዱባይ ጮኛ ያለው አሜሪካ ያለው አውስትራሊያ ያለው ካረ ወካው ተመልፈስ ጋራታሲ ካፓያላዲያ እኔኮ ድንቅ ይለኛል አንዳንዱ እቺንም እሺ ይላታል ያቺንም እሺ ይላታል ልበለው እንዴ እግዚአብሔር ሰው ከዚህ በኋላ የጄደብዩ አገልጋዮች ሃሌሉያ ያላችሁ በኢትዮጵያ ምድር የምነሱ አገልጋዮች በቃልም በስራም ብርቱ ይሆናሉ አሜን አሜን እዩ ንካ ከዛሬ ጀምሮ ብለው እስቲ ከዛሬ ጀምሮ የመድረክ አንበሳ ብቻ ትሆንም ብለው እስቲ የመድረክ አንበሳ ብቻ ትሆንም ሰፈርም አንበሳ መድረክ ላይም አንበሳ ትሆናለህ ብለው ሰፈርም አንበሳ መድረክም አንበሳ ትሆናለህ ኤላሽ ከዚህ በኋላ እንደ ዮሴፍ አይነት ጄነሬሽን እምቢ ሶፋያይ አምላኬ ያየኛል የሚል ትውልድ በኢየሱስ ስም ጄነሬሽን ይነሳል አሜን ቁጭ በሉ ጂሰስ እንዲማ ትደባለቁ ሆሊ ስፒሪት ከዚህ በኋላ መድረክ አከባቢ የሚቆሙ ልጆች አንዳንዱ ኤው ስማ ክርስትና ዘላለማው እንጂ ክርስትና ዘመናዊ አይደለም አሜን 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 ቁጭ በሉ ጂሰስ ነካርገው ስነ ስርዓት በሉ ስነ ስርዓት አትጨማለቅም ምትጨማለቅ ከሆነ ሂድና ዓለም ላይ ተጨማለቅ እግዚአብሔር ቤት ውስጥ አራዳ መሆን የለም Our God is holy God. ንገረው አምላክ እግዚአብሔር ቅዱስ አምላክ ነው ወለ ውስጥ አምላክ እግዚአብሔር ቅዱስ አምላክ ነው ንገረው በቃልም በስራም ወለ ውስጥ በቃልም በስራም ሪባ ሲከከ Jesus አሜን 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 በቃልም በስራም Yes. ሚገርም አንዳንዱ እግዚአብሔር ቤት መጥቶ አራዳ መሆን ይፈልጋል። ተው እንጂ Never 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 rua sekete la dia. በኢየሱስም የቅድስና ሰዓት ውስጣችሁ ይክፋ። አሜን አሜን። አሜን ማትሉ ጩና አሜን በሉ። አሜን ንገረው ከ
ከዚ በኋላ በልጽሲ ከዚ በኋላ በቃልም በልጽሲ በቃልም በስራ ትገለጣለ በልጽሲ ትገለጣለ ከዚ በኋላ ኃጢአተኞች መድረኩን ይለቃሉ ኢየሱስ የተቀቡ የጽድቅ ሰዎች መድረኩን ይይዛሉ ወላ ተሰደደ ኢየሱስ ጌታ ነው አሜን አሜን ንገረው የምናመልከው አምላክ እግዚአብሔር በልጽሲ አምላክ ነው በልጽሲ ዱ አምላክ ነው ጂሳስ ሃሌሉያ ኢየሱስ ጌታ ነው አሜን አሜን ቁጭ በልቁ እኔ አንዳንዱ ይደንቀኛል ቁጭ በሉ ቁጭ በሉት መድረክ ከመውጣቱ በፊት ተሳስሞ ወክተስ አንቺ እህቴ ያንቺ ከንፈር ጀላቴ አይደለም yes relato sokeya yesus geta no amen amen dakma khona dakme yallo tilalle nsa tegaballa timmelasalle tittadesalle tistekakalalle amen inji indefalleke yon kemako aichalem aichalem relato sokepena simoy sawono yemaydakme yellem sawono yemaysasat yellem manem perfect yellem perfect Jesus bichal litdekem tichilal litsasat tichilal gin yetesasak yetechamalek yawok ante rasu aynen bechaw atba elat menem ndemayak saw aychalen aychalen nakargona aychalen balosse aychalen ኢየሱስ ጌታ ነው አሜን አሜን አንድዛ አንድዛ የረቀት ምርት እንጂ የረቀት እንትን የለም የለም ጫዳስ እሺ ጫዳስ ውይ አጠነከርኩባችሁ ገና አከረባችኋለሁ አሜን አሜን እሺ ለመረረህም ተጣጣዋለህ እሺ እግዚአብሔር ሰው አሁን የናዝሬቱ ኢየሱስ ጅራፍ እየገመደ ነው ያለው ዲያቆን ውስጥ ያጠራል ኳየር ውስጥ ያጠራል ነቢያት መካከለ ያጠራል ሰማሪዎች ውስጥ ያጠራል ቤት ውስጥ ያጠራል ያጠራል እግዚአብሔር በቃ ይሁን አስፈላጊ ከሆነ ከልቤ ከሆነ ማለት አስፈላጊ ከሆነ በቃ ይቅር ዝማሬው ይቅር ትንቢቱ ይቅር የእግዚአብሔር ቤት መስተካከል አለበት yes እግዚአብሔር ሰው በቃ ይቅር ራባ ያላዶ እንደዚህ ቆና ሚለው እናንተ የክብሩን ታቦት የተሸከማችሁ ለወውያን እልፍ በሉ ነው ሚለው ወጣ ከሰፈር ዛባ ኢየሱስ ያው ብዙ ጊዜ አንደኛ ሰይጣንና ሰይጣን ያለባቸው ሰዎች እኔን አይወዱኝም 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 በከባውበት መንግስቱን አፈርሳለሁ ይፍረስ ሁለተኛ አሉ የሰይጣን ቡችላ የሆኑ ሰዎች አለቃቸው ወጋው ይወጋ በሰው ለማወደድ ብዬ ስም አለለም ያምላከ ቤት እየቆሸሸ ስም አለለም ምክንያቱም የልቤን ሞቲቭ እግዚአብሔር ያቀዋል የምናገረው ለእግዚአብሔር ካለኝ ቀናት የተነሳ ነው ሌላ ሞቲቭ የለኝም በቃ እነቴን እኮ ነው ዱርዬ መሆን ካለብን ዓለም ሄደ ዱርዬ ሁን ቸርች ውስጥ ዱርዬ አትሆንም እንዴ እኔ እኮ ድንቅ ነው የሚለኝ አንዳንድ ሰው ቸርች መጥቶ ዱርዬ መሆን ያምረዋል ምን ችግር አለ ወንድሞቼ ዓለም አለ አይደል እንዴ ዓለም በቃ ቋለ እንዴ በቃ ዱርዬ መሆን ከፈለኩ ዓለም ነው መሄድ ያለብኝ ቸርች ቸርች ጠብጡትና ነ በኔ ዘመን ብሉሲ በኔ ዘመን የእግዚአብሔር ቤት አይቆሽሽም ብሉሲ የእግዚአብሔር ቤት አይቆሽሽም ይላችሁ ወንድሞቼና እናቶቼ ስሙኝ ከደከማችሁ ንሳ መግባት በቃ መመለስ አባ አባ ሆይ ደክም ያለው ማረኝ ይቅር በለኝ ብላችሁ መደፋት እንጂ ምንም ባላወቀ ደረት ልብ ተወጥሮ
እንጂ ይወለ ያልከው እንዳትል ሊቆልፈው ይችላል። በቃ ደክማችሁ ከሆነ መንፈሳዊ አባታችሁ ጋር ሄዳችሁ እናንተ መንፈሳዊ አባቶች ደግሞ በእነሱ መድረክ ላይ ስብከት አትስሩባቸው። በቃ መመለስ ካለ መመለስ፣ በቃ ማስተካከል መከረ። ልጆች ደግሞ የሚመለስ ልብ ይኑራቸው። አሜን አሜን። እንዴ አትወጠር ዳውን ውረድ። ወደ ታች ስትወርድ እግዚአብሔር ወደ ላይ ያወጣል። ንገሩት፣ በቃልም በስራ ብርቱ መሆን አለብህ በሉት። እዚህ ቃልም በስራም ብርቱ መሆን አለብህ። ምንድን ነው የሚለው? ሉቃስ 24 ላይ 45 ላይ ሉቃስ 24 45 ላይ ምን ይላል? እነሱም እንዲህ አሉት፣ እሺ በእግዚአብሔርና በሕዝብ ሁሉ ፊት በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ በስራና በቃል ብርቱ ነቢይ ስለሆነው ስለነበረው። አያችሁ ኢየሱስ በቃልም በስራ ምን ነበረ? ብርቱ። ይሄ መንፈስ እናንተም ላይ ይውረድ። ሶስት እጩና አሜን ባል። ሁለት አሜን። ሶስት አሜን። ንገ እስቲ ተንብዩ። ከዛሬ ጀምሮ በሉ እስቲ። ከዛሬ ጀምሮ በቃልም በሉ እስቲ። በቃልም በስራም በሉ እስቲ። በስራ ብርቱ ሆናለሁ በሉ እስቲ። ብርቱ ሆናለሁ። ይኸውላችሁ ያገባችሁ ለትዳራችሁ እጮኛ ያላችሁ አንድ ስንት አልኩኝ? አንድ እንትን ልክ ይሄ እቺንም ቀመስ እያደረግ ለአይ በመል እያልክ ማር ላጦስተዋ ገጠር አካባቢ ማር ሲገዙ እንዲች በጣታቸው ነካ እያደረጉ አንዳንዱ ሊገዛ አይደለም በሙሉ ሊቀምስ ነው የሚሄደው። አሜን አሜን አሜን። እግዚአብሔር ነው ትዳር የሚሰጠው። ጸልይ መጀመሪያ። አንዳንዱ እየመረረውም ቢሆን የኮሶ መድኃኒት እጅ እንደዚህ ተይዞ አፍንጫ ተይዞ ነው በጠጣው። አይኔ ጨፍ ጠጣ ጠጣ ገብቶ ውስጥ ያለውን ኮተት አርጎ ያወጣልሃል። የተስማማው አለ? አባት ሆይ በሉ እስቲ። አባት ሆይ ሁለት እጆቻችሁ አባት ሆይ በሉ እስቲ። አባት ሆይ ከዛሬ ጀምሮ በሉ እስቲ። ከዛሬ ጀምሮ ብደክም እንኳን በሉ እስቲ። ብደክም እንኳን ደከምኩ ብዬ ንስሐ እገባለሁ እንጂ ደከምኩ ብዬ ንስሐ እገባለሁ እንጂ አንተን አልዳፈርህም በሉ እስቲ። አንተን አልዳፈርህም። አንድ አሜን ለሚል ይሁንለት በኢየሱስ አሜን። እሺ ልጨርስ ነው። ጻፉ። ሌላው ያገልጋይ የመንፈሳዊ ያገልጋይ ህይወት የተጠራበትን ሚስጥር የተረዳ ነው። የተረዳ ነው። የተጠራበትን ሚስጥር የተረዳ ነው። ያው ለዚሁ ማቴዎስ 24 45 ላይ መመልከት ትችላላችሁ። አምስተኛ በቃሉ እውነት ህይወቱን የሚመራ ነው። አምላኩን የሚያውቅና በአምላኩ የሚታመን በቃልና በስራ ብርቱ የሆነ አራተኛ የተጠራበትን ምስጢር የተረዳ ሌላው በቃሉ እውነት ህይወቱን የሚመራ አይታችኋል። እውነተኛ መንፈሳዊ አገልጋይ የሚመራው በምኑ ነው? በቃሉ እውነት ህይወቱን ይመራል። ጌታ ይርዳን። አሜን። ጸጋውን ያብዛልን። ኢያሱ ምዕራፍ 1 ቁጥር 8 ኢያሱ 1 ቁጥር 8 የዚህ ህግ መጽሐፍ ካፍ አይለይ ትጠብቀውና ታደርገው ዘንድ በቀንም በሌሊትም አስበው የዛን ጊዜ መንገድ ምን ይሆናል? ይቀናል። እሺ አምስተኛ ነው ስድስተኛ? አምስተኛ ምሳሌ የሚሆን ህይወት ያለው አይታችኋል። መንፈሳዊ አገልጋይ ምሳሌ ለሌሎች ምሳሌ የሚሆን ህይወት ያለው ቲቶ ምዕራፍ 2 ከቁጥር 7 እስከ 8 ቲቶ ምዕራፍ 2 ከቁጥር 7 እስከ 8 ምሳሌ የሚሆን ህይወት ያለው ምሳሌ። በኢየሱስም እግዚአብሔር ለብዙዎች ምሳሌ ያርጋችሁ። ይሄንንማ ጮኻችሁ አሜን በሉኝ እስቲ።
ምሳሌ የሚቆረስ ወይ እሷኮ ወይ እሱኮ የሚያስበል ህይወት እግዚአብሔር አምላክ ያብዛልን አሜን። ምሳሌ የሚሆን ህይወት ያለው ለምሳሌ በቀንነት ጻፉ በቀንነት ዳንኤል 6 19 እስከ 23 በቀንነት ንጉስ ወይ ቀንነት ተገኝቶብኛል እንዳለው ማለት ነው። በቀንነት ሌላው በትህትና አንደኛ ተሰሎንቄ 2 ከ1 እስከ 3 በትህትና በትህትና ጻፉ። ሌላው በታማኝነት ታማኝ አገልጋይ ታማኝ መሆን አለበት። አንደኛ ለእግዚአብሔር ታማኝ፣ ለባለራእይ ታማኝ፣ ለቤተ ክርስቲያን ታማኝ፣ ለአገልግሎቱ ታማኝ፣ ለስራው ታማኝ፣ ላለበት ለየትኛውም አይነት ነገር ታማኝ። ይውላችሁ ታማኝ አገልጋዮችን እግዚአብሔር ስለሚያይ በጥቂቱ የታመነ በብዙ ምን ይሆናል? ይሾማል። እያገለገላችሁ ባለራእይ ላያያችሁ ይችላል። እግዚአብሔር ያያያችኋል። ታማኝነታችሁ ወደ ከፍታ ያወጣችኋል። አዎ ታማኝ አንደኛ ቆሮንቶስ 4 ቁጥር 1 ታማኝ ታማኝ መሆን አለበት። ታማኝነትን እግዚአብሔር ያብዛልን በነገር ሁሉ። ለቃላችን ታማኝ፣ ለትዳር ታማኝ፣ ለጮኝነት ታማኝ፣ ለሁሉ ነገር ታማኝ። አንዳንድ ሰው ቃሉ እዚህ ተናግሮ እዚህ ጋር ያጥፋል። ኖ ያቋም ሰው ሁኑ። ታማኝ ለምትናገሩት ቃል ታማኝ እንሁን። እግዚአብሔር ታማኝነትን ያብዛልን። ሌላው ትዕግስት በትዕግስት ምሳሌ የሚሆን ህይወት በቀንነት ምሳሌ የሚሆን ህይወት በትህትና ምሳሌ የሚሆን ህይወት በታማኝነት ምሳሌ የሚሆን ህይወት ሌላው በትዕግስት ምሳሌ የሚሆን ህይወት ሁለተኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 5 ሁለተኛ ጢሞቴዎስ ምዕራፍ 4 ከ1 እስከ 5 ሌላው ምሳሌ መሆን ያለብን በይቅር ባይነት መንፈሳዊ አገልጋይ ይቅር ባይ መሆን አለበት። ቂመኛ መሆን የለበትም። ቂም በልባችሁ አትያዙ። የሚያስቆጣችሁ ነገር ሊገጥማችሁ ይችላል፣ ግን ይቅር በሉና እለፉ። ተቆጡ፣ ነገር ግን በቁጣችሁ ፀሐይ አይግባ ነው የሚለው። አንድ ጊዜ አንዱ ይሄ እንግዲህ ፀሐይ አይግባ የሚለው ለቀን ነው፣ ምሽት ከተጣላንስ አለኝ አንዱ። በቃ ለሌሊቱ አይንጋ አልኩት። ስለዚህ መንፈሳዊ አገልጋይ ይቅር ባይ መሆን አለበት። አሜን። ማርቆስ ወንጌል 11 ቁጥር 24 ማርቆስ ወንጌል 11 ቁጥር 24 የመጨረሻው በፍቅር ምሳሌ መሆን አለብን። ፍቅር የፍቅር ህይወት ይኑራችሁ። አገልጋይ ሰዎችን መውደድ አለበት። አሜን አሜን። ሰዎችን የሚወድ የፍቅር ህይወት ሊኖራችሁ ይገባል። ፍሌክሲብል መሆን አለባችሁ። አትክበዱ። ሰዎች ላይ ተራራ ክምር አትሆኑ። ቀለል በሉ። አሜን። ቀለል በሉ። ኢየሱስ በጣም ቀለል ብሎ ነው የመጣው። ስለዚህ እንትን በቃ ሰማይ ወስዳችሁ ራሳችሁን አታስቀምጡ። ሰው በምን ያገኛችኋል? ሰማይ ከሆናችሁ ፕሌን እንኳን አይደርሳችሁ። በምን እንደረሳችሁ ነካርጉ። እስቲ ውረድ ወደ ታች ቀስ ብለህ በሉትስ 48 ሺህ ጫማ ከፍታ ላይ ሆነ እንዴት ይደርሳል? ሰውየው ክንፍ የለው፣ መልአክ አይደለ? አሜን። እሺ በፍቅር በሉና አንደኛ ተሰሎንቄ 2 ከ6 እስከ 8 ሃሌሉያ። በፍቅር ምሳሌ የሚሆን ህይወት ሊኖረን ይገባል። ክብር ለመንፈስ ቅዱስ ይሁን። እንግዲህ ይሄንን ሁሉ የተመለከትነው እንዴት እናገልግል የሚለው ሐሳብ ነው የተመለከትነው። እግዚአብሔርን ቃል ወይንም መጽሐፍ ቅዱስን እንዴት የእግዚአብሔር ቃል መጽሐፍ ቅዱስን በማጥናትና በማሰላሰል ማገልገል አለብን ተባብለን እንዴት ማገልገል እንዳለብን በዝርዝር ተመልክተናል ማለት ነው። ብንኖርና እግዚአብሔር ቢፈቅድ ነገ ደግሞ ክፍል 5 አገልጋይ ሊጠነቀቅባቸው የሚገባቸው ነገሮች፣ መንፈሳዊ አገልጋይ መቼና እንዴት ማገልገል እንዳለበት፣ መንፈሳዊ አገልጋይ ለምን እንደሚያገለግል እነዚህ ነገሮች በዝርዝር አስተምራቸዋለሁ። ለዛሬ ቃለ ሕይወት ያሰማልን። ለጌታ ክብር አጨብጭቡ ውስጥ